ይመጣል የሚል ነገር ነው የነበረን ሳች ይሆናል ብለን በፍጹም አልጠበቅንም ነበር እና ለኛ ይሄ ትልቅ ሰርፕራይዝ ነው ማለት ትልቅ ሞራልም ነው እነተ ለመናገር በጣም ትልቅ ሞራል ነው ምክንያቱም ጠቅላይ ሚኒስትሩ ያገሪቱ የበላይ መሪ ናቸው እንዲህ አይነት ማህበረሰብ ስራ የሚሰራን ማከል መተው መገኘታቸው አንደኛ የሳቸውን የግል ስብዕናን መልካምነት የሚያመለክት ነውና ለኛ ትልቅ ሞራል የሚሆን ነገር ነው እና በጣም ደስተኞች ነበር የሚሰራው አብዛኛው በማህበረሰብ ላይ ነው በተለይም እናት አባት በሌላቸው ልጆች ላይ በትምህርት ላይ በጣም ተሳትፎ አለን ከኤሌመንተሪ ጀምሮ እስከ ማስተር ዲግሪ እስከሚያገኙ ድረስ እናስተምራለን እስካሁንም ከ10000 በላይ ተማሪዎች በእኛ ተምረዋል ከዛም ባለፈ አቅመ ደካሞችን እንረዳለን ሴቶችንም እንደዚሁ እናቋቁማለን በአብዛኛው የማቋቋም ስራ እንሰጣለን ማለት ነው አረጋያንን ደግሞ ከመንገድ ማስተን የደከሙትንም ሰዎች እንደዚሁ አረጋያንም የወራህ ድጎማ እናደርግላቸዋለን እንዲሁም ደግሞ ቀባሪ ለሌላቸው ሰዎች የቀብር አገልግሎት ሙሉ ሰርቪሱን ማለት ነው ከየሆስፒታል ከምንል ሆስፒታል ይደወል ይችላል ከተለያየ ሆስፒታሎች ይደወላል በተለይ እንደዚህ በተሰብ የሌላቸው ሰዎች አንስተን አጥበን ከፈለን እስከ የቀብር አገልግሎት እንሰጣለን የመንግስት ትኩረት ከዚህ በበለጠ በጣም ብዙ መስራት እንደምንችል ነው ያስገነዘብን ከሚገባውም በላይ ሞራል ሰጥቶናል እሳቸውም በጣም ስላበረታቱን ከዚህ በፊትም እንደዚሁ የመጡ የመንግስት ባለስልጣናቶች የሚሰጡን አስተያየት ለካስ መስራት ከተቻለ ለዚህ ማህበረሰብ አንድ ነገር በትክክል ማድረግ ይቻላል ከተደረገም ደግሞ ከልብ ያመሰግኑን ከልብ ሊደገፈን የሚችል መንግስት እንዳለ ነው የተረዳን መደበኛ የድሮ አባላት 100 ቢሆኑ ነው ከ3000 በላይ ደግሞ የሚሆኑ ተባባሪ አባላት አሉ እነዚህ ተባባሪ አባላት ሁሉም እንደያቀሙ ከ10 ብር አንስቶ እስከ 1000 ብር ድረስ በየወሩ መዋጮ ያደርጋል እና እነዚህ ነገሮች ማህበረሰብ ለማህበረሰባችን ትልቅ አቅም ነው ምክንያቱም ኤንጂዎች ቢቋቋሙ አብዛኞቹ ኤንጂዎች ፎሬን ሶርስ ነው የውጭ ሶርስ ነው የሚፈልጉት እነዚህ የውጭ የሚሰጡን ሰዎች ደግሞ የራሳቸው ሆነ ኢንተረስት አላቸው ማንንም ሰው መቼ there is no freelance ነው አይደለም የሚባለው ስለዚህ ምንም ኢንተረስት ሳይኖራቸው አያደርጉም የተወሰኑት በሰባዊነት የሚያደርጉ ሊኖሩ ይችሉ ማለት ነው ነገር ግን እርስ በርሳችን የምናደርገው መደጋገፍ ግን ማንንም ምንም አይነት ኢንተረስት ኖሮ ሳይሆን ሁሉም ሰማያዊ ፍላጎት ነው ከሰማይ ምን አገኛለሁ ነገ መንግስተ ሰማያትን ወርስበታለሁ ብሎ ነው ይሄንን የሚያደርገው